ባለቤቴን ከስሽዋለሁ የፍርድ ቤት ወረቀት ይዣለሁ ለጓደኛዬ መስከረነት ነው የመጣሁት እና እኔ ሞት እንደሚጠብቀኝ አላቀም ነበር እሱ ለከስ በመውጣ ሰዓት ሲኖ ውስጥ ሁሉ ገብቻለሁ ከዛ እዚ መጥቼ አጋንንት ከላይ ላይ ጮሆ ወጣ ገላት ልትገሉ ነበር ስንት ቀን ቀራችሁ ወይኔ ለመጣ ኛ ነበር ሱስን ፈልጌው አላደርግም ሺሻ አጭሳለሁ ጫት ቀማለሁ ሺሻውን ግን ተደብቄ ነው እሱ ሲሄድ ምናስቀማት ምናስቀማት አትሞት ጌታ ሆይ ትላለች እሷ ሁሌ ባሏን ይዘነዋል ባሏን ይዛችሁታል ይስተምረናል ባለቤቴ የተሳቢ ሹፌር ነው እኔም ለሱ በጣም ኃይለኛ ነበር በጣም ሰድበዋለሁ እኔ ላይ ያለው እኔ ላይ ተደረገው ነገር እሱን ወደ ውጭ እንድገፋው አድርጎይ ነበር እኔ እዚ ካጋንንት ስፈታ 22 ጊዜ ደውሏል ስልኬ ሳይለንት ነው ቦርሳዬ ውስጥ ዛሬ እግዚአብሔር የተመሰገነ ይሁን ከባለቤቴ ጋርም ሰላም ነን ጤናዬም ሰላም ነው አመስግኑልኝ እግዚአብሔር ለጌታ ለእግዚአብሔር ለኢየሱስ ክርስቶስ ይሁን አሜን እግዚአብሔር ይመስገን ዛሬ እዚ ጋር ቆሜ እናንተ ፊት ለመመስከር ያበቃኝ አምላኬ ክብር ይገባዋል አሜን ይክበር እሺ ስሜ ዮዲት ታምራት እባላለሁ የመጣሁት ከአዳማ እኔ እዚ ቤት ስመጣ ጓደኛዬ ምስክርነት ነበራት ምስክርነቷን ልሰጥ ከሷ ጋር እዚ መጣው እኔ አጋንንት ላይ ነበረ ከባለቤቴ ጋር ባለቤቴን ከስሽዋለሁ የፍርድ ቤት ወረቀት ይዣለሁ በቦርሳዬ እኔ ስለሱ መካሰስም ጉዳይ አልነበረም ለጓደኛዬ ምስክርነት ነው የመጣሁት እዚህ ግቢ ስመጣ ማለት ነው እና እኔ ሞት እንደሚጠብቀኝ አላቀም ነበር ብዙ ነገር በህይወቴ እሱ ለከስ በመውጣ ሰዓት ሲኖ ውስጥ ሁሉ ገብቻለሁኝ ፍርድ ቤት ማለት ነው ከዛ እዚህ መጥቼ አጋንንት ከላይ ላይ ጮሆ ወጣ አው ባሏን ይዘነዋል ባሏን ይዛችሁታል ሚስትም ድራችሁታል ቹን እንዲጥል አርገነዋል ህይወቷን አመሳታስ አለያችሁት ከላት ከሷ አዎ ከዚህ ቀን ጀምሮ ድግምቴን ያዝ የቤተሰቡን ያዝ ባስቸኳይ ሊገጋትና ብዙ ነገር ነበር በህይወቴ ሱሰኛ ነበርኩ ሱስን ፈልጌው አላደርግም ሺሻ አጭሳለሁ ጫት ቀማለሁ ይሄን ሁሉ ሳደርግ ከባለቤቴ ተደብቄ ነው አማራጭ ስለሌለው ጫቱን ፈቀደልኝ ሺሻውን ግን ተደብቄ ነው እሱ ሲሄድ ልጆቼ ናቸው ምስክሮቼ እና ሚስጥረኞቼ ናቸው ለኔ ልጆቼ ብናስቀማት ብናስይዛት አትሞት ጌታ ሆይ ትላለች እሷ እሺ ዛሬ እግዚአብሔር በዚህ ምድር ላይ የሰጠኝ ልጆች ነው ሚገርም ነው እህቴን አሁን ሳያት ትዛለችኝና ከመስክርነቷ የተነሳ የመጣችው እዚ ጓደኛዋ ስትመስክር አብራት ነው የመጣችው አይደል ነው አይደል እህቴ አው ከትግስት ጋር እዚ አብሬያት ነው የመጣሁት ለመስክርነት ነው ነው የመጣሁት እሷ መስክርነት ነበራት ከእሷም ጓደኛዬ ነበረች ብዙ የተንገላታች ልጅ ነች እዚ መጣ ብዙ ነገር ሆኖላታል እኔ እዚ ስመጣ ሁሉ ለኔ ይሁንልኛል በያልኩት ነገር ምንም የለም ግን እሷን ለእሷ መስክርነት ነው ነው እዚ የመጣሁት ስመጣ ማለት ነው እየው እሷ እህቴ ያንቺን ጌታ ያንቺ ተናጠቀለሽን በጣም ሁሌም ማለት ነው ባሏ በጌታ ነው ባካርጎ ነው ሁሌም ስለኔ ነገር በጣም ትደነቃለች በጣም ሁሌም ማለት ነው እና ይሄ ነገር ከመፈጠሩ በፊት አብረን እንሄዳለን ትለይ ነበር ገና እንደተፈወስኩ ከሷ ቤት አልጠፋም እንደዚህ ሆነልኝ ምናምን ብዬ ስላል በጣም ይገርማት ነበር አው እሷ ይሄን ፕሮግራም እየተከታተለች ነበር ቤት ያሰራች እሷን ለጠይቅ እጄ ከዛ ምስክርነት በጃቹ ይዛቹ ያልሰጣቹ ስትል ለምን አንይድ ማክሰኙ አልኳት እና እሷን ምስክርነት ለምን አሰጭም እንዴ ያደረገልሽን ጌታ ብዬ አብሬያት መጣው እኔ በጌታ አይደለው ያው ብዙ ፈተናዎች ይደርሱብኛል ያው እግዚአብሔር እንደሚረዳኝ አምኜ መጣው እና እዚ መጣውኝ ብዙ ነገር ተስተካከለ ባለቤቴ ልጆቹን መስከረም ሁለት ቤተሰቦቹ ይጣሩትና መጣ ሲመጣ ያው ሹፌር ነው
የተሳቢ ሹፌር ነው። እኔም ለሱ በጣም ኃይለኛ ነበርኩ። አሁን የታወቀኝ በፊት እኔ ትክክል እንደነበርኩ ነበር ማምነው። በጣም ሰድበዋለሁ። በጣም በቃ እሱ በራ ለበራ ተንከራቶ ነው የሚመጣው። እኔ አይታየኝም ማደርገው ነገር ሁሉ እኔ ለኔ አይታወቀኝም። 22 ጊዜ ደውሏል። ስልኬ ሳይለንት ነው ቦርሳዬ ውስጥ እንኳን ሊደውል። እዚህ የመጣሽ ቀን ነው? አዎ እዚህ እኔ እዚህ ካጋንንት ስፈታ እሱ 22 ጊዜ የዛኑ ቀን ግን ተካሳችኋል እናንተ። ከዛ ከዚህ ስንወጣ እየደወለ አናግሪው አለችኝ። ሳናግረው እኔ እኮ ልቤ ተጨነቀ አለኝ። እንዴት ምን ሆነክ ስለው ልጆቹ ሳንቺ ስልክ አላነሳ ስትይኝ እኮ ልቤ ተጨነቀ ሲል እንዴ አንተ አልደውልም በቃ አላቃችሁም ብለህ እኮ እኔ ከስሼ ካለው ናና መጥሪያን ትቀበለኛለህ ስል ጓደኛዬ አይባልም እንደዚህ ልቡ ከተጨነቀች እግዚአብሔር እሱን ነክቶታል ማለት ነው። ከእግዚአብሔር ጋር ነው ጸብሽ አይባልም ስትለኝ እሺ አልኩኝና አትገባም እምለው እኔ ነበርኩ ወደ ቤት። እሱ ሲጀመር እኔንም አልጣልቶኝ አያውቅም ልጆቹንም ጠልቶ አያውቅም። እኔ ላይ ያለው እኔ ላይ የተደረገው ነገር እሱን እንደ ወደ ውጭ እንድገፋው አድርጎኝ ነበር። አለያያችሁ እንዳለያዩ አለ። እሱ በጌታ ነበር። ቤተሰቦቹ ጠሩት ወደኛ በቃ ተስማምቷል በቃ። ማን ይሄድ ነው ያረጋው? አንተ እኔ አይደለሁም እኔ ታዘሽኝ ነው ታዘነው። አዎ የባለ ማን ያዘዘ? የባለ አባት የባለ አባት ቤተሰቦቹ በደቃ አዘዘ። ዛሬ እግዚአብሔር የተመሰገነ ይሁን። ከባለቤቴ ጋርም ሰላም ነን፣ ጤናዬም ሰላም ነው። አመስግኑልኝ እግዚአብሔር። አንቺ እዚህ በምትፈወሽበት ሰዓት እሱ 22 ጊዜ ደወለ። 22 ጊዜ ደውሎ መሐላቹ የገባውን ሲወጋ እግዚአብሔር እዛ ያለውንም አጥርቶ እዚህ ያለውንም ያጠራል። አሜን አሜን። ሁሉንም ነው የሚያጠራው። ኢየሱስ ጌታ ነው። ክሱ ምን ሆነ? ክሱን በቃ ተውኩት። ወደ ቀበሌ አጽፌ ነበር። እኔ በሌለበት ነው መከሰው እኮ እሱ የለም በስልክ ነው ጸቡ። ከሰዋለሁ ከስሸዋለሁ ምን ታመጫለሽ የምትል ቃል ብቻ ነበረች ከሱ። ከሰሽኝ ነው ያለኝ መጀመሪያ። እቺ ቃል ነበረች ከሱ የወጣችው የነበረችው። ከዛ እኔ ደግሞ ለምን በቃ ብዬ ከስሼ ክሱንም ታውኩት። አሁን በሰላም በፍቅር እየኖርን ነው። ዛሬ አብረን ልንመጣ ነበረ። ያው ሹፌር ስለሆነ መንገድ ነው ያለው። እንግዲህ መተን ሌላ ቀን በሌላ ምስክርነት ብሎ ሲለኝ እኔ መጣው ልጆቼን ይዤ። ክብር ለኢየሱስ ይሁን። ባሏ ተመልሶ ለመለያየት ክስ የነበረው ቀርቶ ባሏ ቤቷ ተመልሶ ከልጆቿ ጋራ ዛሬ በደስታ ናችሁ። እሷ ራሱ በጣም ተቀይራለች። በጣም እኔ አሁን ደህንነት እየተማርኩ ነው። ልጆቼ ወደ ቸርች እንሂድ ሲሉኝ በፊት አትሄዱም እላቸው ነበረ። ልክ እዚህ ተጸልዮልኝ ከሄድኩ በኋላ ልጆቼን አስቀድሜ ላኩኝ። በ15ኛው ቀን እኔም አማኑኤል የሚባል ቸርች አለ፣ እዛ ቸርች እየሄድኩ ደህንነት እየተማርኩ ነው። እኔም የጌታ ሆኜ በሰላም ቤቴ ሰላም ሳቅ ነው፣ በቃ ሰላም ነው። እግዚአብሔር አመስግናለሁ። የጌታ ሰላም ሁሉን ያልፋል። አሜን አሜን። ሁሉን ያለፈ እውነተኛ የሆነ ሰላም ነው። ነገሮችን የማያይ ሰላም ነው። እሷ ወደ ራሷ ስትመለስ አንድ ድንቅ ነገር ተናግራለች። እኔ ትክክል ራሴ የማደርገው ነገር ትክክል ይመስለኝ ነበር፣ ለካ እኔ ራሴ እበድለው ነበር። አያችሁ፣ እግዚአብሔር ውስጥና ማንነታችንን ሲያሳየን፣ የፍቅር አምላክ ውስጣችንን ሲጎበኘን ማንነታችንን እንደዚህ ቁልጭ አድርጎ ያሳየንና ወደ ፍቅር ህይወት ያስገባናል። አሜን ነው ወይ? ዛሬ በማታውቁት መንገድ ሳትፈልጉ ልባችሁን እያቆሸሸ አንደበታችሁን እያቆሸሸ በትዳራችሁ በሰላማችሁ በእያንዳንዱ ከህዝብ ጋር ከሰው ጋር ያላችሁን ግንኙነት የሚያሻክር የጨለማ ጉልበት ዛሬ ተመቷል። ዛሬ ከቤታችሁ ላይ ነቀልኩት በኢየሱስ ስም። እና አሁን ትንሹ የኔ ወንድም ነበረ። እናቴ ሶስት ልጆች ወልዳ ነው እኔን ሁለት ወንድሞቼን ወልዳ ነው የሞተችው። ሁሉም ቤተሰቤ ሲሞት አንዱ ከእግዚአብሔር የመጣ ሞት የሞተ የለም። ስንት ሆናችሁ ነው ላይ የተቀመጣችሁት? 12 12 ናችሁ። የጨሌ መንፈስ ያያቷ አሃ እሱም አለ ብቻ መግደ
ማግለል ያዝ። እሺ በቃ 12 ነን። 12 ናችሁ አንድ ላይ? ቡዳ ቡዳም አለ። ካለ ጀነት ወጀምሮ ድግምትም አለ። የሰፈርም ድግምት ድግምት አለ። የመቃብር ላይ አፈር አፈር አለ። በእውነት ነው ማለትቹ አጋንንት ስራው ብዙ ነው። እኔ ወንድሞቼ አጎቶቼ ያሳደጉኝ ናቸው። አያት ነች ያሳደገችኝ። አያቴ የምታመልከው ጨሌ ያለ ቤት ውስጥ ያ ጨሌ ለምን እንደምታደርግ አናቀምኛ። ብቻ ስታደርግ ዝም ብለን ደስ ይለናል። ሚገነፋውን እንበላለን፣ ቅቤ ይቀቡናል፣ እንደዛ አይነት ነገር። ከዛ ያ ነገር ልጆቿን እንደሚገድል ራሱ አላመነችም። ስንት ሆናችሁ ነው ላይ ተቀመጣችሁት? 12 12 ናችሁ። ያ ጨሌ መንፈስ ያያቷ። አሃ እሱም አለ። ብቻ መግደል ያዝ። እሺ አሁን ግን ጣይው ልጆችሽንም የጨረሰ እሱ ነው። እኛ የልጅ ልጆችሽም እንድንተርፍ ከፈለግሽ እሱን ጣይው ስላት እሺ ነው ያለችኝ። ምንም አላለችም። እና ትንሽ ወንድሜ ኔ ጋር መጥቶ ጌታን ተቀብሏል። አሁን ሱስ፣ በጣም ሱስ አስመር። እኔ ነኝ አስተምር ያስመረኩት። ደሞዙን ክሬዲት ነው የሚገባው እየጨረሰ ማለት ነው። ፋይናንስ ቢሮ ውስጥ ነው የሚሰራው። ያን ደረጃ ደርሶ አሁን ይሁን አንድ ወሩ እንኳን ጫት ዞር ብሎ ደህንነት ጀምሯል። በሰላም እየኖረን። እስቲ ጌታ ድንቅ አድርጎልሻል በሏት። ባለቤቷን መለሰ፣ ወንድሟን መለሰ። ጌታ ሱሱን ሰበረ። አሜን። ዛሬ በሚገርም ሁኔታ ነው ወደዚህ ምስክርነት ይዛ የመጣችው። አሜን። ሌላስ? ሌላ ደግሞ በቃ ሰላም ነን። እና ወንድሜ ጨሌውን እስቲ እቤት ውስጥ ፈልገውና ጣለው በኢየሱስ ስም ብለ አልኩት። ስለው እህቴ የለም እኮ ቀስ ብዬ ስጠይቃትም ጥየዋለሁኝ። እኔ እሷን ፈልጋ አልነበረ የምታረገው። ቤተሰቦቿ ደደር የሚባል ሀረርጌ፣ እኔ ምስራቅ ሀረርጌ ልጅ ነኝ፣ ጨለንቆ የሚባል ከተማ እና እዛ ጨሌው የተሰጣት ከና እናቷ ስትሞት እሷ ወደ ጨለንቆ ከደደር የሚባል ሀገር ትውልዷ እሷ እናቷን ቀብራ ሀዘኗን ጨርሳ ቤቷ ቁጭ ካለች በኋላ እንደ ስጦታ ነው የመጣላት ጨሌው ስትነግረን ማለት ነው። እኔም ፈልጌ አልነበረም ሳደርገው የነበረው እንደ ውርስ ነው የተሰጣት ጨሌው ማለት ነው። እና ያ ጨሌውን ወሬት እንደጣለችው የማይታወቅም ጥለዋለች። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ክብር ለጌታ ይሁን። ልጆችሽ አሉ እንዴ? ልጆች ያሉ? አዎ። እስቲ ጥሪያቸው። እህታችን አንቺም አሁን ተደብቀሽ ታደርጊ የነበረው ሁሉ ነፃ ነሽ? አዎ። ጫት የለም፣ ሺሻ የለም። የለም አስ ማለት ከዚህ እንደሄድኩኝ ሁለት ቀን ገዛውኝና ቁጭ አልኩኝ። ከዛ ሁለቱን ቀን የመጀመሪያ ቀን ሰው ሞተና ሰፈር ላይ ወደዛ ሲጫጫው ጥየው ሄድኩኝ። በሁለተኛው ቀን ቁጭ ብዬ ሶስት ሁለት እንጨት ነው የቃምኩት። ትውከት ነው፣ ደምና ላጭ የመሰለ ነገር ነው ከውስጤ የወጣው። የሚወጣው ይወጣል። አሜን። ተደብሎ መኖር የለም፣ ተቀላቅሎ መቀመጥ የለም። ወራጁ ምን ብሏል? ወርዷል። አሜን አሜን። ሚሚ የስምሽን ንገሪኝ። ቤተልሔም። ቤተልሔም ማሚ ታደርገው የነበረውን ሁሉ አሁን ትታለች። አሁን ዳዲም ወደ ቤት ተመልሷል። ቤቱ ሁሉ ሰላም ሆኗል። ምን ተሰማሽ? ደስታ። ደስ ብሎሻል? አሁን እናንተም ቸርች ትሄዳላችሁ? እየተማራችሁ ነው? ስለዚህ ጌታን ምን ትይዋለሽ? አመሰግናለሁ ምላው። እስቲ እጆቻችሁን ዘርጉና ጌታ መልካም አድርጎልሻል በሏት። አሜን። በኢየሱስም ምስክርነቶችሽ ይጨምሩ። አሜን። በኢየሱስም ሰላምሽ ይብዛ። አሜን። በኢየሱስ ክርስቶስም ባለቤትሽን በሁለንተናችሁ በበረከት ተባረኩ። አሜን። ቤታችሁ በክርስቶስ ፍቅር የተባረከ ይሁን። አሜን። አሁንም ጨምሮ ጨምሮ በበረከት ተባረኩ። አሜን። በኢየሱስ ስም ባረክንሽ። አሜን። ክብር ለጌታ ስጡ። አሜን። ባ
ባለቤቴን ከስሼዋለሁ። የፍርድ ቤት ወረቀት ይዣለሁ። ለጓደኛዬ ምስክርነት ነው የመጣሁት እና እኔ ሞት እንደሚጠብቀኝ አላቅም ነበር። እሱ ለከስ በመውጣ ሰዓት ሲኖ ውስጥ ሁሉ ገብቻለሁ። ከዛ እዚህ መጥቼ አጋንንት ከላይ ላይ ጮሆ ወጣ። ገላት። ልትገሉ ነበር። ስንት ቀን ቀራችሁ? ወይኔ ለመቅደስ ኛ ነበር። ሱስን ፈልጌው አላደርግም። ሺሻ አጭሳለሁ፣ ጫት ቅማለሁ። ሺሻውን ግን ተደብቄ ነው። እሱ ሲሄድ ምናስቀማት ምናስይዘው አትሞት ጌታ ሆይ ትላለች እሷ ሁሌ። ባሏን ይዘነዋል። ባሏን ይዛችሁታል። ስተም ድረነዋል። ባለቤቴ የተሳቢ ሹፌር ነው። እኔም ለሱ በጣም ኃይለኛ ነበር። በጣም ሰድበዋለሁ። እኔ ላይ የተደረገው ነገር እሱን ወደ ውጭ እንድገፋው አድርጎኝ ነበር። እኔ እዚህ ካጋንንት ስፈታ 22 ጊዜ ደውሏል። ስልኬ ሳይለንት ነው ቦርሳዬ ውስጥ። ዛሬ እግዚአብሔር የተመሰገነ ይሁን ከባለቤቴ ጋርም ሰላም ነን፣ ጤናዬም ሰላም ነው። አመስግኑልኝ እግዚአብሔር። አንሶይን ማካዲና ቮሾ ፖሮዲያማ እስኪ ጆቻችሁን አንሶ ምን ልትሉ ነበረ? ልትገሉ ነበረ። ስንት ቀን ቀራችሁ? ከዘጠኝ ቀን በኋላ ልትገሏት ነበረ? ወንድሟን፣ አጎቷን፣ አባቷን፣ የምትወደውን አጎቷን ያለችን ጫት እየቃመች ጌታ ትላለች። እሺ እናማት እንኳን ጌታ ወይ ድረስልኝ አለች። አለች አንተ ደግሞ ዘጠኝ ቀን ቀጠርክ ልትገላት? አዎ ባሏንም ይዘነዋል። ባሏን ይዛችሁታል። ሚስትም ድረነዋል። ሚስትም ድራችሁታል። ልጆቹን እንዲጥል አድርገነዋል። ህይወቷን አመሳታስ አለያያችሁት። እንገላት ከሷ? አዎ ከሷ አለያያችሁት። አለያያችሁት እንዳለያየዋለን። እሱ በጌታ ነበር። ቤተሰቦቹ ጠሩት ወደኛ። በቃ ተስማምቷል። በቃ ማን ሄድ ነው ያደረገው? አንተ? እኔ አይደለሁም። እኔ ታዝሼ ነው። ታዘ ነው? ማን ያዘዘ? የባሉ አባት ቤተሰቦቹ በጠቅላ አዘዘ። ሂድና ምን አድርግ አለ? በቃ እሷ እንድትሞት ሌላ ህይወት እንዲኖር እሺ በቃ አንፈልጋትም። ታዛችኋል? ተናላው። ማን ነው የባሉ አባት ስሙ? ዳቻው ይባላል። ማን ነው? ዳቻው በድሉ ይባላል። አሃ ስንት ብር ነው የከፈለው ለዚህ ድግም? በመጀመሪያ 30,000 እሺ፣ 50,000 ደግሞ ዘንድሮ ሲከሽፍብን። እሷ አትቻልም ልጅቷ፣ ምንም አታምንም ጌታ። መጀመሪያ 30,000 ከዛ 50,000 እንኑ ሊያረጋው ቤቱን ለመበተን ነው። አትሞትም። 3 አመት ተጠበቅናት። አትሞትም። አሁን ግን የመጨረሻ ስንት ቀን ቀጠራችሁላ? ስንት ቀን? 9 ቀን። ስንት ሆናችሁ ነው ላይ ተቀመጣችሁት? 12 ናችሁ። የጨሌ መንፈስ ያያቷ። አሃ እሱም አለ። መግደል ያዝ። እሺ በቃ 12 ነን። 12 ናችሁ አንድ ላይ። ቡዳም አለ። ከልጅነቱ ጀምሮ ድግምትም አለ። የሰፈርም ድግምት አለ። አፈር አለ። ይሄ ሁሉ 12 ናችሁ። ብናስቀማት ብናስይዛት አትሞት ጌታ ሆይ ትላለች እሷ ሁሌ። እሺ ዛሬ ስማ፣ አሁን ሰዓት አለቀ። ሰዓት ኤክስፓየር ዳርጓል። ከዚህ ቀን ጀምሮ ድግምትን ያዝ፣ የቤተሰቡን ያዝ። በአስቸኳይ ሊገጋትና ፊር Thank you, Jesus. Amen. Amen.
እስቲ ከሁሉ በላይ ነው በሉ። እኔ መዘምረው መዝሙር ዝም ብዬ አይደለም፣ የእግዚአብሔር መንፈስ ከዚች እህቴ ህይወት ጋራ የሚሄደውን ጉባኤው እንዲዘምር ሲፈልግ ይሰጣል መዝሙር። አሜን። እቺቴ ምን ብላ ነው የመጣችው? ያንቺ አምላክ እውነት ነው ውሸት ነው? ያንቺ አምላክ አንቺን ያዳነ ከጫት ከዛ ከማድ ቤት አውጥቶ ርስትሽን እጅሽ ላይ የመለሰ ልጅሽና አንቺን ያከበረ የባልሽን ቤተሰቦች ወደ አንቺ የመለሰው ያ ጌታሽ ጋር እኔ መሄድ ፈልጋለሁ። ይኸው የሁሉ የበላይ ነው። የሁሉ የበላይ ነው። ጌታ የሁሉ የበላይ ነው። ሰው ተወራርዶ ከመጣ ጌታን ያገኘዋል። አሜን። በአኖይንቲንግ ቲቪ ቻናል የምታዩ እቺ እህቴ ተወራርዳ መጣች። ያንቺ አምላክ ያደረገልሽ አምላክ ሰው ያረገሽ አምላክ እሱ ጋር ሄዳለሁ አለች። ተማምላ መጣች። ኢየሱስ ተማምሎ እዚህ ጠበቃት። ይኸው ስንት ዘመን የተደበቀ ቤተሰብ የሚያማታው ሚስጥሩ ተጋለጠ፣ ጉዳዩ ተጋለጠ። እግዚአብሔር አምላክ ታሪኳን ገለባበጠ። አዎ እንደ ዓይን ብሌ ማን ነበር ስምሽ አንቺ? ቲጂ። አቤት። ያንቺ አምላክ ይሰራል? አዎ አሜን ይሰራል። እውነት ነው ውሸት ነው? እውነት ነው። እውነት ነው። እውነት ነው? አዎ። አንቺ እህቴ ከባልሽ ጋር ችግር ውስጥ ነበርሽ? እና ባልሽ ሌላ ቦታ ነው? ፊልድ ነው የሚሰራው፣ ሹፌር ነው። እሺ በቃ ምን ሰማሽ ስለሱ? ለብዙ ምንም እኔ የሰማሁት ነገር የለም፣ ግን ጭቅጭቅ ነው ቤት ውስጥ። ቤት ውስጥ ጭቅጭቅ ነው። ለሶስት አመት ምንም ቤት ውስጥ ለልጆቹ ነገር አርግሰል በላይ በጸብ ነው። ስሚኝልሽ፣ ሰይጣን has a plan ያንቺን ባል ነጥቆ ከሌላ ሴት ጋር አጋብቶ እንዲኖር እቅድ ነበረው። አንቺ ደግሞ ከባልሽ ጋር እንዳትኖሪ የሚያረግ ክፉ መንፈስ እላይሽ ላይ ነበረ። ይሄ መንፈስ 12 ናቸው። ነኝ መናፍሶች 12 ናቸው። የቤተሰብ አለ፣ የዛር አለ። ግን በጣም የሚገርመው የባልሽ አባት ልኮን ነው አሉ መናፍስቶቹ፣ እርኩሳን መናፍስቶቹ። በብዙ ሺ ተደግመን። አዎ አይወዱኝም። አይወዱሽም? አዎ እኔ ምንም አላረኳቸውም፣ አይወዱኝም። በቃ እንጠይቃት። ስሙን ማን ነው አዋያለኝ? ማነው ስማቸው? ስማቸው ማን ነው? ያውቁታል እንዴ እነዚህ ሁሉ? ስንት ሰው ነው የሚያውቀው? ዳጮ ነው እንጂ አባት? ዳጮው ነው የሱ አባት? የሱ አባት ነው። ግን ሁሉም ሰው ዳጮ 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 ይላል። አንቺ እላይሽ ላይ ያለው መንፈስ ራሱን አጋለጠ። ግን ድግምቱ ዛሬ ተፈቷል፣ ፈርሷል። አንቺ ከዚህ በኋላ ከባልሽ ጋር በሰላም ትኖሪያለሽ። አሜን። ባልሽን በኢየሱስ ስም ወደ ቤት መልሻለሁ። አሜን። እግዚአብሔር ሰው እኔ ኑሯቸው እንዲበተን አልፈልግም ነበረ። በጣም በቃ እጨቅጭቃታለሁ። እሷ በባህሪው ትንሽ ኃይለኛ ናት። እሺ ስለማትለኝ ብቻ ግን እግዚአብሔር እዚህ ቤት ተአምር እንደሚሰራላት ስለማቅ የፍርድ ቤት ወረቀት ነበረ። በቃ እንዳሰጠው ብዙ ነገር ታሽቻለሁ። እኔ እውነታውን ልናገር እዚህ ጋር ፍርድ ቤት ሄዳ አዎ ይኸው የፍቺ ወረቀት አምጣ ልትለው ለሱ አዎ ለልጆቹ ቀለብ ከለከለ
እና እንብ ያላት ሁሉ ነገር ማለት ነው ግን እግዚአብሔር ግን ትዳሩን ይፈልጋል ታቀያለሽ ይሄን ትዳሩን ይፈልጋል ሳይወድ በግዱ ነው ወደ ውጪ የሚወጣው ግን ወደ ውጪ ይወጣል አዎ ማነው ስሙ ረታ ረታ ባስቸኳይ እዚህና ይዘሽውሬ አሜን ያን ጊዜ ጨርሳለሁ ይሄን ነገር አሜን አሜን አንቺ አሜን ፍርድ ቤት እንዳትይ ሃሌሉያ አትሂድ አሜን እግዚአብሔር አምላክ የሚያረጋው ነገር